ሴት ልጅ ቆረጠች በሚለው እጀምራለሁ። ፋይናሊ የራሴን ቤት ገዛውኝ። በጣም የሚያምር ቤት ነው። እንዴት እንደወደድኩት ስማ። ይሄኛው ሊቪንግ ኤሪያው ነው ወይም ሳሎን የምንለው ነው ማለት ነው። ሳሎን ይህን ይመስላል። እንደምታዩት እዚህ ጋር ዳይኒንግ ቴብል አለ። ወደዛ ጋር ደግሞ ያው ሳሎን ነገር ነው። በጣም የወደድኩትኝ ላይክ ላይት አለው በጣም መስኮቶች፣ ብዙ መስኮቶች አሉት እና ብርሃን ይገባል። እኔ ጨለማ ቤት አልወድም እና ዚስ ኢዝ ሶ ኩል። እዛ ጋር ደግሞ እንትን አለች፣ አይታችሁት እንደሆነ ፋየር ፕለስ አለች። በጣም ትንሽ የምታምር በጣም የወደድኳትኝ። በጣም በጣም ደስ ያለኝ ቤዝመንት ውስጥ ላይብረሪ አለው፣ ከዛ ደግሞ ሊቪንግ ኤሪያ አለው እና ሻወር ሽንት ቤት አለው። ምክንያቱም ከቤት ስለምሰራ እንደ ላይብረሪ ኦር ኦፊስ ነገር ፈልግ ነበር እና ቤዝመንት ላይ አለ። በጣም ደስ ብሎኛል። ዲስ ኢዝ ዘ ኪችን ፓርት። በጣም ነው የወደድኩትኝ። ኪችኑን በጣም ነው የሚያምረው። ደስ የሚለው ነጭ ከለር ወዳለው እኔ ብራይት ነገር ወዳለው እና አም ሀፒ በቃ በዚህኛው ነገር። በጣም ኩክ ማድረግ ወዳለው እና ሰው እንደዚህ አለ አይደለ፣ ብራይት ሲሆን ምግብ ስሩ ስሩ ይላችኋል። እዚህ ጋር ደግሞ ቁርስ መብያ አለች፣ የፋሚሊ ቁርስ መብያ ነገር። ሶ ወደ ታች ወደ ቤዝመንት ይወስዳችኋል፣ በኋላ ላይ ያሳያችኋለሁ። ከጎን ሽንት ቤት አለ እዛ ጋር እንደምታዩት። ይሄ ደግሞ ወደ ላይ ወደ መኝታ ክፍል ይወስደናል ማለት ነው። በእውነት በጣም ነው የወደድኩት። ብሩ በጣም ውድ ነው፣ 600,000 ነው። ግን ያው በ600,000 ትልቅ ቤት አገዥም ወይ ልትሉኝ ትችላላችሁ። ያ ቦታው ይወስነዋል። እኔ ደግሞ ከብዛቱ ጥራቱ በሚለው አምናለሁ እና ትምህርት ቤቱ አሪፍ ነው፣ ኮሚኒቲው አሪፍ ነው፣ እንደ እኔ ማለት ነው እስካየሁት ድረስ። ሶ አይ ላይክ ኢት፣ አይ ላይክ ዲስ ኤሪያ። ሶ የስ ዲስ ኢዝ ዘ ማስተር ቤድሩም። እዚህ ጋሽ እንትን አለ፣ ክሎዜት አለ ኦር ቁም ሳጥን እንደሚባለው ይህን ይመስላል። እዚህ ሀገር ቁም ሳጥን እንደዚህ ነው ባይዘው። ይሄ ደግሞ ባትሩማችን ነው። እዚጋ እዚጋ እንግዲህ የባልና የሚስት ፊት መታጠቢያ ነገር አለው፣ መቀመጫ ነገር አለው። ይሄ ሻወር ቤቱ እና ግርም ብሎኛል፣ ለምን እንደሆነ ራሱ ባላቅም። ኤኒዌይ ሽንት ቤት አለው እንዳያችሁት። ዲስ ኢዝ ዘ ማስተር ቤድሩም ማለት ነው፣ የባልና የሚስት መኝታ ክፍል መሆኑ ነው። በጣም ነው የሚያምረው። በጣም ደስ ያለኝ መስኮቱ ብዛቱ፣ በጣም ላይት ይገባል ማለት ነው። ጥሩ ነው፣ አይጨለምም። ሶ ይሄኛው ሽንት ቤት ነው እንግዲህ፣ ያው የእንግዳ እና የልጆች ማለት ነው። እንግዲህ ይሄኛው የእንግዳ ሲሆን ይሄ የልጆች ምናምን ነው የሚሆነው። ዚስ ኢዝ ዘ ቤድሩም። በጣም ወድጀዋለሁ፣ በጣም ያምራል። በቃ የሆነ ጽድት ያለ ነው። ኒው ኮንስትራክሽን ነው፣ አዲስ ነው፣ ማንም አልኖረበትም። እኔ ነኝ ለመጀመሪያ ጊዜ ምኖርበት ማለት ነው። በጣም ወድጀዋለሁ፣ ደስ ይላል። እና ወደ ቤዝመንቱ እንሂድና ቤዝመንቱን አሳያችኋለሁ። ትንሽ የሚታየው የመጀመሪያ በር ወደ ገራጅ የሚወስዳችሁ ነው። ወደ ገራጅ ይሄኛው ይወስዳችኋል። ሽንት ቤት እዛ ጋ አለ፣ እዚህ ጋር ሊቪንግ ኤሪያ፣ ከዛ ደግሞ ኦፊስ አለ።